በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የቸርነት ባለቤት ቸሩ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዴት ሰንብታችኋል? ቸሩ መድኃኔዓለም እግዚአብሔር አምላካችን በድጋሚ ስሙ የተመሰገነ ይሁን። አጠር ያለች መልእክት ወደ እናንተ አደርሳለሁኝ። እንደ እግዚአብሔር ቸርነት እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ2000 ዘመናት ለዓለም፣ ለአህጉራችን፣ ለአፍሪካ፣ ለኢትዮጵያ፣ በአጠቃላይ ለሰው ልጆች ሁሉ እውነትን፣ ህይወትን፣ ሰላምን፣ በረከትን ስትሰብክ የኖረች የነፃነት ፋናዋጊ፣ የመልካም ነገሮች ሁሉ ምንጭና መሰረት ሆና ስታገለግል ቆይታለች። ይህንን የጠላ ጠላት ሰይጣን ግን በተለያየ ምክንያት ብዙ ጉዳት ሲያደርስባት ኑሯል። በጣም ብዙ የስደት ዘመናትን፣ ብዙ መከራዎችን አሳልፋለች። ከሁሉ በላይ በጣም የከፋው ግን ባለፉት 50 ዓመታት ቤተክርስቲያኗ ላይ ስራዬ ተብሎ የተሰራው ግፍ ነው። ከ50 ዓመታቱ ደግሞ ያለፉት 30 ዓመታት በጣም የከፉ ነበሩ። ካለፉት 30 ዓመታት ደግሞ ያለፉት 4 ዓመታት እጅጉን በጣም የከፉ እንደሆኑ በአይናችን እየተመለከትን ነው። በሺ የሚቆጠሩ ኦርቶዶክሳውያን ተገለዋል፣ ተሰደዋል፣ ቤተክርስቲያናት ተቃጥለዋል፣ ተሸማቀዋል። በመንግስትም ሆነ በግል ኃላፊነቶች ለመኖር እስከ መቸገር ድረስ ደርሰዋል። ለዚህ እንግዲህ ምንም አስረጅና ማስረጃ መጥቀስ የሚያስፈልገው አይደለም። አሁን እንግዲህ ይሄ ሁሉ ግፍ፣ ይሄ ሁሉ መከራ በቃ የምንልበት ጊዜ ደርሷል። እርግጥ ነው ለአንድ ክርስቲያን፣ ለአንድ ኦርቶዶክሳዊ ክርስቲያን መከራ ጌጥ ነው። መከራ መቀበል ሰማዕትነት ነው። ለግለሰቡ ችግር የለውም። ነገር ግን መከራ በመቀበል ስም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከገዛ ሀገሯ ከገዛ ምድሯ ከምድረ ኢትዮጵያ ለመፋቅ የሚሰራውን ስራ ግን ከዚህ በላይ መታገስ የጠላት ተባባሪ ከመሆን ተለይቶ አይታይም። ስለዚህ ይህንን በቃ ለማለት ብዙ ስራዎች ሲሰሩ ቆይተዋል። ነገር ግን በመደበኛው መዋቅር የሚሰራው ስራ የሚፈለገውን ያክል ውጤት ማምጣት ባለመቻሉ ሌላ በመደበኛው መዋቅር ስሩ ነው ግን ይህንን የሚሰራ አካል ስላስፈለገ እንዳያችሁት እንደሰማችሁት ሞአ ተዋሕዶ በሚል ግብረ ኃይል ተቋቁሞ ስራ እየሰሩ ነው የሚገኙ ወንድሞቻችን። እነዚህ ወንድሞቻችን የጀመሩት ስራ ምን እንደሆነ ጠንቅቀን እናውቃለን። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመስራት ባሻገር ሌላ ምንም ዓላማ እንደሌላቸው አስረግጠን ልንነግራቸው እንወዳለን። በቃ ማለት አለብን። ቤተክርስቲያናችን ላይ እየተሰራ ያለው ግፍ፣ ሰቆቃ፣ ደም መፍሰስ፣ ስደት፣ ግድያ፣ ማሸማቀቅ ስርዓታዊ ነው፣ ርዕዮተ ዓለማዊ ነው፣ መዋቅራዊ ነው። ስራዬ ተብሎ በአጋጣሚ አይደለም፣ ስራዬ ተብሎ ነው እየተገደለን ያለ ነው። ቤተ ክርስቲያኗ ስራዬ ተብሎ ነው እየተገፋች ያለችው። ስለዚህ እነርሱ ስራዬ ብለው እየሰሩት ያለውን ክፋት ለመታገል እኛም ስራዬ ብለን መስራት አለብን። ከወንድሞቻችን ከአባቶቻችን ጎን መቆም አለብን። ለዚህ ስራ ደግሞ የመጀመሪያው ነገር ምንም እንኳ ዓለም ግፋችንን መከራችንን እያወቀ እንዳላወቀ እንደሆነ ብናውቅም ምንም እንኳ መንግስትም ሆነ ሌሎች አጥፊ አካላት አውቀው እንደሚያደርጉት ብናቅም እኛ ህጋዊ አካል ነንና ህጋዊ ዜጎች፣ ህጋዊ የሰው ልጆች ነንና ህጋዊ የእግዚአብሔር ፍጥሮች ነንና መጀመሪያ ህጋዊውን አካሄድ ተከትሎ መሄድ ይገባል። ስለዚህ አላየንም አልሰማንም እንዳይሉ ለዓለም አቀፍና ለብሔራዊ ተቋማት እየደረሰብን ያለውን ግፍ ለማሳወቅ ፒቲሽን ፊርማ እንደተጀመረ ታውቃላችሁ። ይሄ ፊርማ በሚጠበቀው ልክ መፈረም አለበት። 60 ሚሊዮን 70 ሚሊዮን ኦርቶዶክሳዊ ያላት ኢትዮጵያ፣ በመላው ዓለም በሚሊዮን የሚቆጠሩ ኦርቶዶክሳውያን ያሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእርግጠኝነት አይደለም በመቶ ሺዎች በሚሊዮን የሚቆጠሩ ፊርማዎችን ማስቀመጥ እንችላለን። የመጀመሪያ አትግደሉን፣ ይሄው እንዲህ እየተደረገብን ነው ብለን ማሳወቅ ግዴታችን ነው። ይህንን ለማሳወቅ ደግሞ ዘመኑ የሚጠይቀው አካሄድ ፒቲሽን ወይም ፊርማ መሰብሰብ ነው። ያን ለማድረግ እየተሞከረ ነው። እኔ ፈርም ያለሁ፣ አንተስ ፈርመሃል? አንቺስ ፈርመሻል? እንደ ኦርቶዶክሳዊ ለዚች ቤተ ክርስቲያን አባቶቻችን ደም አፍሰዋል፣ አባቶቻችን አጥንት ከስክሰዋል፣ አባቶቻችን ህይወታቸውን ገብረዋል። አንተ ምን አድርገሃል? እኔ ምን አድርጌያለሁ? አንቺ ምን አድርገሻል?
ማድረግ ያለብንን መንፈስ ቅዱስ እንዲመራን የመጀመሪያው ቀላል ስራ ግፉን ለዓለም ማሳወቅ ነው። ሰቆቃውን ለዓለም ማሳወቅ ነው። ሰባቱን ጥያቄዎች ሞአተ ዋሂዶ ላይ የተመለከታችኋቸውን ሰባቱን ጥያቄዎች ይዞ መታገል ይገባል። ቤተክርስቲያናችን በዘመናችን ልጠፋ ይገባል። ቤተክርስቲያናችን አይናችን እያየ እኛ እየሳቀን ጉድጓድ ውስጥ መግባት የለባትም። ስለዚህ አደራን እላችኋለን። አባቶቻችን ለቤተክርስቲያን ከሆኑት ዛሬም ወንድሞቻችን ለቤተክርስቲያን ራሳቸውን ከሰጡት አንጻር ስትመለከቱት በ30 ሰከንድ በጣም ቢበዛ በአንድ ደቂቃ ውስጥ ገብቶ ፒቲሽኑን መፈረም በጣም ቀላል ስራ ነው። ሊንክ አለ። ይሄ መልእክት ከሚተላለፍበት በላይ ወይ በታች ሊንክ ታገኛላችሁ። ሊንኩን መጫን ነው፣ ይከፍትላችኋል። ሳይን ዘ ፒቲሽን የሚለው ላይ ትነኩታላችሁ፣ ይከፍትላችኋል። ከዛ ስም መጀመሪያ ከላይ ቀጥሎ የአባት ስም ታደርጋላችሁ። ከዛ ከታች ኢሜይል ማስቀመጥ ነው። ብዙዎቻችሁ ኢሜይል የለንም የምትሏላችሁ። ኢሜይል መክፈት በጣም ቀላል ነገር ነው። ጉግል ላይ እንዴት ኢሜይል ክሬት ላድርግ ብላችሁ ብትጠይቁት ኢሜይል መክፈት በራሱ የጥቂት ደቂቃዎች ስራ ነው። ለሌላም ስራ ሊያስፈልጋችሁ ስለሚችል ኢሜይል የሌላችሁ ኢሜይል ክሬት አድርጉ፣ ክፈቱ፣ ከዚያ ፈርሙ። ከዛ ከፈረማችሁ በኋላ ከታች ዶኔት አድርጉ ይላቸዋል። ዶኔት ማድረጉ እንኳ ቢከብድ ከታች ያለው ሼር አድርጉ ይትላል። በፌስቡክ በሚሊዮን የሚቆጠሩ ኦርቶዶክሳውያን አሉ። ኢንስታግራም ላይ፣ ትዊተር ላይ፣ ቲክቶክ ላይ፣ ዋትሳፕ ላይ፣ ቴሌግራም ላይ፣ በኢሜይልም በሌሎችም አቅጣጫዎች ሊችላል። ብቻ ፈርሙ። ከዛ በኋላ ደግሞ ሼር አድርጉ፣ አጋሩ። ይህንን የምናደርገው ማንንም ለመጉዳት አለም አይደለም። እኛ አትግደሉን፣ አትጨርሱን፣ አትጨፍጭፉን፣ አብያተ ክርስቲያናቶቻችን አታቃጥሉብን ያለን የማንንም መብት አልነካንም፣ ከማንም አልደረስንም። ስርዓታዊ መዋቅራዊ እና ርእዮተ ዓለማዊ ሆነው ኦርቶዶክስ ቤተክርስቲያንን የማጥፋትን ሴራ ዛሬ ካላስቆም ነው ነገ ይቆጨናል። ስለዚህ ቢያንስ ስራችንን ይህንን ፔቲሽን በመፈረም እንጀምር። ይሄ ለሁሉም ኦርቶዶክሳውያን ብቻ የተሰጠ ኃላፊነት አይደለም። እውነትን ለምትወዱና እውነትን ለምታውቁ ቤተክርስቲያናችንን ለምትረዱ ከኦርቶዶክሳዊት ቤተክርስቲያን ውጭ ያላችሁ ሌሎችም ብትሆኑ በመፈረም እንድትተባበሩን በአክብሮት እንጠይቃለን፣ እንጋብዛለንም። ቸሩ መድኃኔዓለም አምላካችን ኢትዮጵያ ሀገራችን ቅድስት ቤተክርስቲያንን ከመከራው ይጠብቅልን፣ እኛም መስራት ያለብን እንድንሰራ በቸርነቱ ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።